سلام تنس لن بمن لو على من تغنيو يتو دراچو يروها تي في تكتاتيوش يتكم تايا سمنتو لتشاسراس دست عام تمرت رفاد زيناوش نيزن اللاچو كربنال يا عديس اوانواروش كفتانيا چگروست موناچون يغلزوناو هلوم نگر كاقماچن بله هنوال بلوال زرزرالن تقلا منستر عبي اهون اغاري تويم تاستنا قدو چگر يبلس اغنا ويم ينايد اللم بلوال يميسرونن دياز پورالجوش نفلگاچوالن سيروم تدم طوال سلول قايتن ارترام يالو تنگرال بسفات داسنوال تشوردة عالم غبرو هادنج امرو كفتانيا يوات بالسلطاناتن ما بارا شو يانقاقرانو جالمرو بهليكوبتر كأغر وطوال كأغر موت آتوننا يوت أبتن هليكوبترنا مكنيات بمي ملكات يمنلا شوالن تملكا تشاچن عبرا شو لتقويو كفاقادا شو النزين مرجوش بزرزر يمننا سما شونال يروها تي في وقتاينا كأنيا مرجوش اندي درسوا شو چانالون سبسكرايب لايكنا شير بمدرق آهون بيتسويونو بأديس أوى يميجن ينواريوش بيجيزيو يبيت كراي انديش أمرونا اندي لغو مدرقاتشو اندى مارا جوغن لزوم بأديس أوى كتما يميجن ينواريوش بيجيزيو يبيت كراي انديش أمرونا اندي لغو مدرقاتشو كان نورو ودنو تغارتش أمرو ايا مارا جو مونون لاديس مالدا غنسوال يأديس أوى مستلدر بيجيزيو كرايوش يبيت كراي انديش أمرونا تكراين اندى سوتو ممريا بيوتام تكبارو ينطوغن انبزام اندونا تكرايوش بمريت غنسوال ببولي بلبولا ليوسمو ماريا مازوريا تبلو بميت راو أكبابي نوارينا يولد لجوش النات يونجو سيت أكراياتشن ورقات ستاتشن من اندونامكوان لما مبب جزي سات ستان أسفر ماني دج ورقاتو لاي ينبرو بيتون مادة سلام متفلق بولد توروست مولو يجيبيو تكراياتش اندن نوتا نبر ياسفر رمتشن بلا لج أكلام بجيبيوست اللانو هلاتشنم يبيت ساب أستالدارينن يهولو ساو با عند جزي جابيو ناقنا زبا لسراو عمتشيو نبوتا مغنيت أيشلم هلوم غراتا غابتونو يالو بمالة تغلس اللج بمجرشام منغست أكراياتش يبيت كراي اندج أمرونا تكراياتشن اند ያሱቱ መመሪያ ቢያውጣም አሁን ደግሞ የመመሪያው ግዜ ባልተጠናቀቀበት ሁኔታ እንዲወጡ መገደዳቸውን አግባብ አይደለም ስትል ተናግራለች። በመዲናው የሚገኙ አከራዮች ቤቱ ለሌላ ስራ ይፈልጋል ቤተሰብ ከውጭ መጥቶብኛል ለእድሳት በሚሉ ሰበቦች ተከራዮቹን እንደሚያሱቱ ይነገራል። በተመሳሳይ ኗሪነቱን ሾላ ያደረገ በህክምና ዘርፍ ላይ የተሰማራው ጣት ከሚከፈለው ደሞዝ አንጻር በእቃዎች ላይ እለት ከእለት ከሚስተዋለው የዋጋ ጭማሪ እንዳለ ሆኖ የቤት ክራይ ዋጋ ነገሮችን ከአቅሙ በላይ እንዳደረጉበት ይገልጻል። ይህ ወጣት አክሎም በተለይ አዲስ አበባ ያሉ የጤና ሙያተኛ ሰልጣኞች ችግሩን መቋቋም አቅቷቸው ለከፋቀውስ እየተጋለጡ ነው ትምርታቸውን እያቋረጡ ወደ መጡበት እየተመለሱ ነው ሲልም ገልጿል። የከተማው አስተዳደር በቤት ባለቤቶች ላይ ያወጣው አዲስ የንብረት ባለቤትነት ታክስ መጣኔም ጫናው በይበልጥ በተከራዮች አንቀ ላይ የሚወርቅ በመሆኑ ችግሩን እንዳወሳሰበው መረጃዎች ያመለክታሉ። የአዲስ አበባ ከተማ አስተዳደር ሐምሌ 3 2015 ዓ.ም ባወጣው መመሪያ መሰረት ለሚቀጥሉት 6 ወራት የቤት ኪራይ ጭማሪ ማድረግ እንዲሁም ተከራይ ማስወጣት የማይቻል መሆኑን ያስታ ወቀሲዮን በዚህ መሰረት በግል ከሚደረግ ስምምነት ውጪ ማንኛውም አከራይ ለሚቀጥሉት 6 ወራት የቤት ክራይ ጭማሪ ማድረግ እንዲሁም ተከራይን ማስወጣት እንደማይቻል መግለጹ ይታወሳል። ምንም እንኳን ይህ ተግባራዊ ባይሆንም ከተማ አስተዳደሩም ተከታትሎ ይህን ውሳኔ ባያስፈጽምም ጠቅላይ ሚኒስትር አብይ አሁን ኢትዮጵያ ለምታስተናግዳቸው ችግሮች ብልጽግና ተጠያቂ አይደለም ሲሉ ተሰሙ። በቤተ መንግስታቸው ቅጥር ውስጥ ባሰሩት የተንጣለለ አዳራሽ ሲያሻቸው የፓርላማ አባላቱን ሲፈልጉ ደግሞ ካቢኔያቸውን እየጠሩ በሁሉም መስክ ሙያዊ ስልጠና የሚሰጡት ጠቅላይ ሚኒስትር አብይ አህመድ ይህን ተግባራቸውን ቀጥሎበት ከአዳራሹ አልፎ እንደ ተከታታይ ፊልም በክፍል በክፍል የኢትዮጵያን ሕዝብ እያሰለጠኑ ነው። ጠቅላዩ ተራ ርዕሰ ጉዳዮችን አንስተው የማነቃቂያ ንግግር ከማድረግ ጥልቅ እውቀትና ስልጠና ባልያዙበት ርዕሰ ጉዳይ ላይ ጭምር ስልጠና እስከ መስጠት የደረሱበት ዋነኛው ምክንያት እንደዋቂ የመቆጠር ፍላጎት ስላላቸውና በትምህርት ደረጃቸው ላይ ለሚነሳባቸው ትችት ምላሽ ለመስጠት ነው ይላሉ ተቺዎቻቸው። እንዲሁም አገር የገባችበት ከባድ ችግር ከርሳቸው የመሪነት ጥበብና እውቀት ማነስ እንዳልሆነ ለማሳየትም ነው ይላሉ። በመደበኛ ትምህርት እስከ ዩኒቨርሲቲ ያለፈ ሰው ሁሉ የሚያውቃቸውና የሚረዳቸውን አስተምህሮቶች እንደ ትልቅ ጥበብ በመቁጠር ሪሰርች አሰርተው ስልጠና በሚሰጡበት ወቅት ካቢኖቻቸው እየተጣደፉ ማስታወሻ ሲይዙ መመልከት ምናልባትም አብዛኛው ካቢኔያቸው በመደበኛ ትምህርት ያላለፈ ነው አሊያም አጉል አጎብዳጅ ነው ያስብላል። የሆነ ሆኖ አብይ ትናንት ማታ በመንግስት መገናኛ ብዙሃን በተላለፈ ስልጣናቸው አሁን ኢትዮጵያ ላለችበት ችግር ተጠያቂው ብልጽግና ወይም እኔ አይደለሁም ብለዋል። ሰውየው አሁን የተፈጠረው ችግር የተጠራቀመ የታሪክ ችግር ነው፣ ይልቁንም እኔ ይህንን ወደ በጎ ነገር ለመቀየር የምለፋ መሪ ነኝ ሲሉ ተደምጠዋል። ችግሮች ሁሉ ልክ አሁን ተፈጠሩ ትናንት እንዳልነበሩ አቅልሎ የሚያማንነት ችግር አይፈታም። አሁን ያሉብን ችግሮች እዳ መሆናቸው ገብቶት እዳውን ኮንፍሮንት አረጋለሁ ያለ መሪ ፈተዋል።
ግን ይሄ ነገር የብልጽግና ችግር ነው ብሎ አቅሎ ያሰበ ሰው ችግሩ ስላልገባው መፍትሄ ማያመጣም። ስለ ኤርትራና ስለ ቀይ ባህር በድጋሚ ያነሱት ጠቅላይ ሚኒስትሩ ቀይ ባህርን የምንዘነጋው አይሆንም ብለዋል። ኤርትራውያንም ወንድሞቻችን ናቸው፣ በፍጥነት ከችግር ወጥተን የበረከታችን ተካፋይ እናደርጋቸዋለን ሲሉም ተሰምተዋል። ጠቅላይ ሚኒስትሩ በምን መንገድ ኤርትራውያንን ሊጠቅሙ ፈለጉ የሚለው ግን ግልጽ አይደለም። ከዚሁ ጋር አያይዘው በውጭ አገር ሆነው የሚሰሩንን ዲያስፖራዎች ልጆቻቸውን እንፈልጋቸዋለን ብለዋል። አንደኛው ቀይ ባህርና አባይ ነው። እሱን የዘነጋ የውጭ ጉዳይ ፖሊሲ ለኢትዮጵያ ምንም አይደለም። የውጭ ጉዳይ ፖሊሲያችን ቀይ ባህርንም የጨው ውሃ፣ አባይ፣ ዝናብ፣ ሌሎች ውሃዎችን ፍሬሽ ውሃዎችን ታሳቢ ያደረገ መሆን አለበት። ሁለተኛ ውሃዎቹ በቂ አይደሉም። የአፍሪካ ቀንድና የቀጠናውን ሰላም መስተጋብር ሁኔታም ከግምት ያስገባ መሆን አለበት። ለጎረቤት ቅድሚያ የሰጠ መሆን አለበት። ኤርትራን በሚመለከት ግልጽ አቋም እዚህ ያላችሁ ሰዎች መያዝ ያለባችሁ፣ ኤርትራውያን ወደድክም ጠላህም ወንድሞቻችን ናቸው። ወደድክም ጠላህም በቋንቋ፣ በባህል፣ በእምነት፣ በሁሉ ነገር ወንድሞቻችን ናቸው። ኤርትራውያን ወደድክም ጠላህም ከየትኛውም ሀገር በላይ በቅርበት ከእኛ ጋር ተቆራኝተው የሚኖሩ ሰዎች ናቸው። ተጋብተሃል፣ ተዋልደሃል፣ አብረኖርሃል። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። ከዲያስፖራ አንጻር እዛ ተቀምጦ እዚህ የሚኖረውን ዲያስፖራ ሳይሆን ልጆቹን ማየት አለበት። ሰከንድ ጄኔሬሽን የምናስበው ብልጽግና ሲመጣ አሁን የሚሳደበው ዲያስፖራ ልጆች ያስፈልጉናል። ሌላኛው በዚህ መድረክ ላይ ያነሱት ጉዳይ የወልቃይትና የራያን ጉዳይ ሲሆን ላለፉት 30 ዓመታት ያልተደፈረውን ይህን ጉዳይ ደፍረናልም ብለዋል። ተወደደም ተጠላም የወልቃይት ጠለምትና ራያን ጉዳይ የምንፈታው በህዝበ ውሳኔ ነው ሲሉም ገልጸዋል። የደፈረ መንግስት ነው ብልጽግና። 30 ዓመት እንኳን ይህን መድፈር ቀርቶ ፌዴሬሽን ምክር ቤት አፕላይ ማድረግ አይቻልም እና እንደተፈራ አድርጋችሁ የምታስቡ ሰዎች እንዳትሸወዱ። በጣም ደፍረናል። ደግሞ ይመለሳል። ህዝብ አወያይተናል። አብዛኛው ተመልሷል። ይሄ በሁለቱም ኃይል ትንሽ መሳሳብ አለበት። የምናስበው ግን ዜጎች ቤታቸው ተመልሰው ኑሯቸውን እየኖሩ በህግ አግባብ መወሰን አለባቸው። እዚህ ጋር ኢሹ አለ። ከአማራ ሳይድ ያለው ስጋት ከትግራይ አካባቢ ባለፉት ዓመታት ከተለያየ ቦታ በገፍ መጥቶ በቁጥር የበዙ ሰዎች አሉ። ሪፈረንደም ከተባለ እነዚያ ሰዎች በቁጥር ይበዛሉ የሚል ስጋት አለ። በትግራይ በኩል ደግሞ አሁን አማራ እያሰፈረ ነው፣ አዳዲስ ሰው እያስገባ ነው፣ በቁጥር እያበዛ የሚል ስጋት አላቸው። የእኔ ሀሳብ ከሌላ ቦታ የመጣን ሰው የምንለይበት እዛ አካባቢ ያልነበረን የምንለይበት መንገድ ማስቀመጥ ይቻላል። ኦሪጂናል እዛ አካባቢ የነበሩ ሰዎች ግን በራሳቸው ስለ እነሱ ጉዳይ የመወሰን ስልጣናቸውን መንጠቅ ትክክል አይደለም። በሁሉን ያውቅልሃሉ አይቻልም። እናስተምረው፣ እንንገረው፣ ራሱ ወስኖ የሚፈልገውን ማድረግ አለበት የሚል ነው። ሁለቱ ትንሽ አከራካሪ ጉዳይ ቢሆንም እየተሰራ ያለው በዚህ አግባብ ነው። ይሄ በዚሁ ይፈጸማል። ብዙ ወደዛ ወደዚህ ይኖራል፣ በዚሁ ይፈጸማል። በሪፈረንደም ይፈጸማል። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ ጽህፈት ቤት ኃላፊ ኮሎኔል ደመቀ ዘውዱ በበኩላቸው ህዝበ ውሳኔ የሚባለውን ጉዳይ ብልጽግና በጭራሽ እንዳያሰበው ብለዋል። ኮሎኔሉ አሁን ያለውን የወልቃይት አስተዳደር እናፈርሳለን ብለው እንዳይሞክሩትም ሲሉ አስጠንቅቀው ነበር። ምክንያቱም አማራው በኃይል የተወሰደበትን ርስት በደምና በአጥንቱ አስመልሶ የራሱን ህዝባዊ አስተዳደር መስርቷል ሲሉም አስረድተዋል። አቶ ጌታቸው ረዳ አለም ገብረ ዋህድን ጨምሮ አራት ባለስልጣናትን ከስልጣን አባረሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ባልተጠበቀ ሁኔታ ከባድ የተባለ ውሳኔ ወስነው ተጨማሪ አራት ከፍተኛ አመራሮችን ከስልጣን አስነስተዋል። አቶ ጌታቸው ከስልጣናቸው ካነሷቸው ውስጥ የህወሓት ፈላጭ ቆራጭ ናቸው የሚባሉትና ከእርሳቸው ጋር የከረረ ጸብ ውስጥ ገብተዋል የተባሉት አቶ አለም ገብረ ዋህድ ይገኙበታል። አቶ አለም ገብረ ዋህድ የህወሓት የፖለቲካ ጉዳዮች ኃላፊና ዋና ፖሊት ቢሮ አባል ሲሆኑ ከጊዜያዊ አስተዳደሩ ፕሬዝዳንት አማካሪነት
ተነስተዋል። የህወሓት ማዕከላዊ ኮሚቴ አባሏ ወይዘሮ ሊያ ካሳ ከደቡብ ምስራቅ ዋና አስተዳዳሪነት፣ የህወሓት ማዕከላዊ ኮሚቴ አባሉ አቶ ተክላይ ገብረመድህን ከሰሜናዊ ምዕራብ ዞን ዋና አስተዳዳሪነት፣ የህወሓት ማዕከላዊ ኮሚቴ አባሉ አቶ አማኑኤል አሰፋ ከጊዜያዊ አስተዳደር ቺፍ ካቢኔ ሴክሬታሪያትነት ተነስተዋል። ይህ የስልጣን ሽረት አቶ ጌታቸው ከህወሓት ጋር የገቡበትን ውጥረት የመጨረሻ ምዕራፍ እያሳየ ነውም ተብሏል። ህወሓትን ሙሉ በሙሉ በሚባል ደረጃ የሚዘውሩት እነ አለም ገብረ ዋህድ ወይስ የጦር መሪዎቹን ሌተናል ጀነራል ታደሰ ወረደና ጻድቃን ገብረትንሳኤን ከጎናቸው ያሰለፉት ጌታቸው ረዳ አሸንፈው ይወጣሉ የሚለው ተጠባቂ ሆኗል። ክስተቱም እነ ሌተናል ጀነራል ጻድቃን ገብረትንሳኤና ስያብራ ከህወሓት ጋር የተለያዩበትን የ1993ቱን የድህረ ኢትዮ ኤርትራ ጦርነት የህወሓት ክፍፍል አስታውሷል። ይህም የህወሓት መሪዎች ከአንድ ትልቅ ጦርነት በኋላ ወደ መከፋፈል እንደሚገቡ ያሳየ ነው። የታጣቂው ኦነግ ሸኔ ቡድን የጦር መሪ ጃልመሮ ወይም ድሪባ ኩማ ለድርድር ከአገር መውጣቱ ተሰማ። የብልጽግና መንግስት ለመጨረሻ ጊዜ ያለውን ድርድር ከኦነግ ሸኔ ቡድን ጋር እያደረገ እንደሚገኝ ተሰምቷል። ብልጽግናና ታጣቂው የኦነግ ሸኔ ቡድን በኢጋድ አደራዳሪነት በአንዲት አፍሪካዊት ሀገር ለድርድር መቀመጣቸውንም ከምንጮች ሰምቻለሁ ሲል ኢትዮ ፎረም ዘግቧል። ድርድሩ እንዲካሄድ የጠየቀው ብልጽግና መሆኑም ታውቋል። መንግስትን የወከለው የመከላከያ መረጃ ዋና መምሪያ ኃላፊ ጀኔራል ጌታቸው ጉዲናና ሌላኛው የመከላከያ ባልደረባ ደምስ አመኑ የሚመሩት ልዑክ ነው። ኦነግ ሸኔ ደግሞ ጃልመሮ ፊት ለፊት ተገኝቶ በሚመራው ልዑክ ተወክሏል። ጃልመሮን ከቄለም ወለጋ ጫካ ወደ መደራደሪያው አገር ያመጣውም የኢጋድ ሄሊኮፕተር መሆኑ ታውቋል። ጃልመሮ ካልተገኘ አንደራደርም ያሉት የብልጽግና ባለስልጣናት መሆናቸውንም ዘገባው አመልክቷል። ከዚህ ቀደም በነበሩ ድርድሮች ላይ ከጃልመሮ በታች የተገኙ ሰዎች መወሰን የማይችሉ በመሆናቸው ነው ጃልመሮ የተገኘው ይላል ዘገባው። ብልጽግና ኦነግ ሸኔ ትጥቁን ፈቶ ካምፕ ይግባ የሚል ጥያቄ ማቅረቡንና ኦነግ ሸኔ ደግሞ እኔ የተካተትኩበት የሽግግር መንግስት ይቋቋም የሚል ሀሳብ አለው፣ ከብልጽግና ሹማምንት ድጋፍ ይደረግለታል የሚባለው ሽፍታውም ዘራፊውም ገዳዩም አጋጁም የኦነግ ሸኔ ቡድን ለድርድር ቀርቧል። ለአማራ ህዝብ ህልውና የሚታገለውና በተቆጣጠራቸው አካባቢው ጭምር የሚገኙ ባንኮችን ጥበቃ አቁሞ ስራ የሚያሰራውን ፋኖን ግን ሳናጠፋው አንተኛም ብሏል። ይህንንም አቶ ሽመልስ አብዲሳ ቃል በቃል እርስ በርሳችን መጨራረስ ስለሌለብን ከሸኔ ጋር እንደራደራለን፣ ጽንፈኞችን ግን እናጠፋለን ሲሉ ተደምጧል። አሸባሪ ካሉት የኦነግ ሸኔ ጋር እየተደራደሩ ከፋኖ ጋር ግን ሳይጠፋፉ እንደማያርፉ ነው የተናገሩት። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።